ጤና ይስጥልን ተመልካቾቻችን ይህ አውራ ሚዲያ ነው ለሰዓቱ ያዝናቸውን ዜናዎች አቀርብላችኋለሁ በቅድሚያ ማርስተ ዜና የመከላከያ ሰራዊት በትግራይ በመስራቅና ምዕራብ ግንባሮች ወሳኝ ድሎችን ተቀናጀ ጠቅላይ ሚኒስትር አብይ አህመድ ለመከላከያ ሰራዊት ክብር ቆማለው መርሃ ግብርን ላዘጋጁ የኪነ ጥበብ ባለሙያዎችና ለተሳተፉ ሁሉ ምስጋና አቀረቡ። የሀገር መከላከያ ሰራዊት በህወሓት ቡድን ሲካድ የመጀመሪያ አይደለም ሲሉ የጦር አካል ጉዳተኞች ገለጹ። የህወሓት ጁንታ የትግራይ መሰረተ ልማቶችን እያፈረሰ ነው። በመከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመረው የሉካም ቡድን በሩዋንዳ ጉብኝት አደረገ። በትግራይ የሚካሄደው ህግ የማስከበር ሥራ ኢትዮጵያን በማጣራመስ ላይ በተሰማሩ ስርዓት አልበኞች በተንኮል ሰይራና በተሞሉ የህዋት ቡድን አባላት ላይ ያነጣጠረ ነው ሲል ጠቅላይ ሚኒስትር ጽፈት ቤት ገለጸ። ዝርዝር ዜናዎችን እነሆ። የመከላከያ ሰራዊት በትግራይ በመስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀናጀ። የመከላከያ ሰራዊት በዛሬው ዕለት በትግራይ በመስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀዳጅቷል። በመስራቁ ግንባር ራያ በሙሉ በሙሉ ነጻ ወጥቷል። ጨርጨር፣ ጉጉፍቶ፣ መሆንና ሰራዊቱ ነጻ ወጥቷል። በየቦታው የነበሩ ወሳኝ የኮንክሪት ምሽጎችን ማፍርሷል። ሰራዊቱ በአሁኑ ጊዜ ወደ መቀሌ በመገስገስ ላይ ነው። በምዕራብ ግንባር ደግሞ በአዲ ነብሪድና በአዲ ዳውሮ የሚገኝ ከባድ ምሽጎችን በማፍረስ ሽሬን ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል። በውጊያው እጅግ ብዙ መሳሪያዎች ከመማረካቸው በላይ ህወሓት ለክፉ ዓላማ ያሰለፋቸው የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል። የመከላከያ ሰራዊቱ የህወሓት ጁንታን በህግ ቁጥጥር ስር ለማዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊቱን ክንድ መቋቋም አቅቶት ወደ ኋላ እየሸሸ ነው። ጠቅላይ ሚኒስትር አብይ አህመድ ለመከላከያ ሰራዊት ክብር ቆማለው መርሃ ግብርን ላዘጋጁ የኪነ ጥበብ ባለሙያዎችና ለተሳተፉት ሁሉ ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድ ለመከላከያ ሰራዊት ክብር ቆማለው የሚለው መርሃ ግብር ላዘጋጁ የኪነ ጥበብ ባለሙያዎችና በመርሃ ግብሩ ለተሳተፉ ሁሉ በፌስቡክ ገጻቸው በኩል ባስተላለፉት መልእክት ምስጋና አቀርበዋል። በሀገሬ ህዝብና በኢትዮጵያዊነቴ ኮራሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው። የሀገር መከላከያ ሰራዊት በህወሓት ቡድን ሲካድ የመጀመሪያው አይደለም ሲሉ የጦር አካል ጉዳተኞች ገለጹ። የህወሓት ከሃዲ ቡድን የሀገር አንድነትና ሉዓላዊነት ዘብ የሆነን መከላከያ ሰራዊት መክዳት ከጥንስሱ ያዳበረው የክህደት ባህሪው ነው ሲሉ የቀድሞ የኢትዮጵያ ጦር ሰራዊት አካል ጉዳተኞች ተናገሩ። መንግስት በጽንፈኛው የህወሓት ቡድን ላይ በጀመረው ህግ የማስከበር ተልእኮም ቀሪ አካልና ንብረታቸውን በመስጠት ለመስዋዕትነት ዝግጁ መሆናቸውን ገልጸዋል። ለአገር መከላከያ ክብር ቆማለሁ በሚል ዛሬ በተካሄደው አገር አቀፍ ትዕይንት በተሽከርካሪ ወንበር መጥተው ለሰራዊቱ ያላቸውን ክብር ለመስጠት ትዕይንቱን የታደሙ ኢትዮጵያውያንም ነበሩ። እነዚህ አካል ጉዳተኞች በአገር መከላከያ ሰራዊት የሰሜን እዝ አባላት ላይ በመሰሪ ድርጊቱ ጭፍጨፋ ያደረሰው ከሃዲው ህወሓት ገና ኢትዮጵያን ከመቆጣጠሩ በፊት ለሀገራቸው ዘብ በመቆም ክቡር ገላቸውን የቆረሱ የቀድሞ ጦር ሰራዊት አባላት ናቸው። ጦር ሰራዊቱን ለዘጠኝ ዓመታት ያገለገሉት መቶ አለቃ ጥላዬ ሽፈራው በ1977 ዓ.ም ለሀገራቸው አንድነት ሲዋደቁ አካላቸው የጎደለ መሆኑን ገልጸው ህወሓት አገሪቷን በበላይነት ሲቆጣጠር የደርግ ሰራዊት በሚል ተለጣፊ ስም በትኗል ይላሉ። ጽንፈኛው ህወሓት ከኮንጎ እስከ ኮሪያ፣ ከሶማሊያ እስከ ላይቤሪያ ጀብዱ የፈጸመ አህጉር አቀፍና ዓለም አቀፍ ዝና ያካበተ አኩሪ ድል ያለው የኢትዮጵያ መከላከያ ሰራዊትን ያዋረደ ከሃዲ ቡድን ነው ይሉታል። የጥፋት ቡድኑ ገና ከጅምሩ ከ30 ዓመታት በላይ የተገነባ የአገር አጥር የሆነን ሰራዊት በመበተን ክህደት መፈጸሙን አውስተው
አሁንም በሰራዊቱ ሪፎርም መሰራቱን ተከትሎ በድጋሚ ክህደት መፈጸሙን ይናገራሉ። በ1980ዎቹ የቀድሞውን ጦር ሰራዊት ተቀላቅለው ለሶስት ጊዜ ከቆሰሉ በኋላ በአራተኛው ለአካል ጉዳት መዳረጋቸውን የተናገሩት 10 አለቃ ጸጋዬ መገርሳ በበኩላቸው እኛ የተዋጋ ነው አገር እንዳትበተንና ለህዝብ ደህንነት ነበር ይላሉ። ህወሓት አገሪቷን ከተቆጣጠረ በኋላ ግን የጦር አካል ጉዳተኛ የሚለውን ስም ሳይቀር በመቀማት አካል ጉዳተኛ እንድንባል በማድረግ አገራዊ ለውጥ እስከሚመጣ ድረስ የከፋ ተጽዕኖ ሲያደርስብን ቆይቷል ብለዋል። ከዚህም አልፎ አካል ጉዳተኞቹ ከነበሩበት የጀግኖች አምባ ከተባለ ስፍራ እንዳስወጣቸው በኋላም በአዲስ አበባ ወንዝ ተጥለን ከ60 በላይ አባላት በሁለት ወር ውስጥ ለህልፈት ተዳርገዋል ሲሉ ይናገራሉ። የቀድሞ ጦሩን የበተነ አገሩን የዘረፈ ቡድን ዛሬም ማልጋውን አፈር ትራሱን ድንጋይ ልብሱን ብርድና ፀሐይ አድርጎ ለአገር ሉዓላዊነት ዘብ የቆመን ሰራዊት አዘናግቶ በመግደል ክህደት በመፈጸሙ ማውገዙን ኢዜአ ዘግቧል። ይህን ድርጊት ወራሪ ጠላት እንኳን ያልፈጸመው አሰቃቂ ድርጊት እንደሆነ ገልጸው የአገሩን አጥር ያፈረሰና ሰራዊቱን የከዳው ቡድን ለህግ መቅረብ እንዳለበት ይገልጻሉ። ሌላው የቀድሞ ጦር አካል ጉዳተኞች አቶ አለማየው አለሙ የህወሓት ጁንታ ገና ከጅምሩ ጀምሮ የፈጸመው ድርጊት ከወታደራዊ ዲሲፕሊን ያፈነገጠ፣ ሰዎቹም ቆዳቸው እንጂ በውስጣቸው ኢትዮጵያዊ ያልሆኑ ናቸው ይላሉ። ጽንፈኛው ቡድን አገራዊ አንድነትን የሚወዱ የተለያየ ሐሳብ ያላቸውን የራሱን አባላት ሳይቀር እየገደለ መምጣቱን በማስታወስ ስልጣን ላይ ሆኖ መንግስታዊ ሽብር ሲያደርግ የቆየ መሆኑን ገልጸዋል። የጦር አካል ጉዳተኞቹ እንደሚሉት ከጥንስሱ ጀምሮ ክህደት ለፈጸመው የህወሓት ቡድን ድርድር ሳይሆን ሰንኮፉን መነቀል ያለበት ነው ባይ ናቸው። በዚህም መንግስት ከሃዲውን ቡድን ለህግ ለማቅረብ በሚያደርገው ጥረት በቀሪ አካላቸውና ንብረታቸው እስከ ህይወት መስዋዕትነት ለመክፈል ዝግጁ ስለመሆናቸው ተናግረዋል። የህወሓት ጁንታ የትግራይ መሰረተ ልማቶችን እያፈረሰ ነው ተባለ። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ 4 ድልድዮችን አፍርሷቸዋል። የተማመነባቸው ከባድ ምሽጎች ፈራርሰው በሽሬ መንገድ የደረሰበት ሽንፈት ያንገበገበው ጁንታ በሽሬና በአክሱም መካከል የሚገኘውን አስፓልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታል። የህወሓት ጁንታው እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርቡ ይጠየቅባቸዋል ተብሏል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው የልዑካን ቡድን በሩዋንዳ ጉብኝት አደረገ። በኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው የሀገራችን ከፍተኛ የልዑካን ቡድን ዛሬ ህዳር 8 ቀን 2013 ዓ.ም በሩዋንዳ ጉብኝት አድርጓል። የልዑካን ቡድኑ በሀገራችን ያለውን ወቅታዊ ሁኔታ በማስመልከት ለሩዋንዳው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ለክቡር ዶክተር ቪንሰንት ብሩታ አስረድቷል። አቶ ደመቀ በዚህ ወቅት ባለፉት 2 ዓመታት ተኩል በኢትዮጵያ ሲካሄድ የነበረው ለውጥ ባስገኛቸው ሁለገብ ጠቀሜታዎች ላይ ገለጻ አድርገዋል። በተለይም የህወሓት ጁንታ ቡድን ይህን ለውጥ ተጻሮ መቆሙን፣ በተለያዩ የአገሪቱ ክፍሎች አክራሪ ቡድኖችን ሲያደራጅ በገንዘብ ሲደግፍና ሲያሰማራ መቆየቱን፣ የአገሪቱን ህገ መንግስት በመጻረር ህገ ወጥ ምርጫ ማካሄዱንና ይህም በአገሪቱ የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት መወገዙን አብራርተዋል። በተጨማሪም ይህ ቡድን የፌዴራል መንግስትን ህጋዊነት መጻረሩን፣ በቅርቡ ደግሞ በሰሜን የአገራችን ክፍል ከ20 ዓመታት በላይ በቆየው የሰሜን እዝ ላይ ጥቃት መፈጸሙን ክቡር አቶ ደመቀ በውይይታቸው አንስተዋል። የህወሓት ጁንታ ቡድን በተለያዩ አካባቢዎች በሚኖሩ ሰላማዊ ህዝባችን ላይ ጥቃት ፈጽሞ የንጹሐንን ህይወት ማጥፋቱን፣ በዚህም ከብዙ ጊዜ ትዕግስት በኋላ የፌዴራል መንግስት የህግ ማስከበር ስራ መጀመሩን ክቡር አቶ ደመቀ ገልጸዋል። የዚህ ዘመቻ ዋና ዋና ዓላማዎች የህግ የበላይነትን ማስከበር፣ አጥፊዎችን ለህግ ማቅረብና የአካባቢውን ህዝብ ነፃ ማውጣት መሆኑን፣ ለዚህም ወዳጁ የሆነው የሩዋንዳ ህዝብ ጉዳዩን በደንብ እንዲረዳው ክቡር አቶ ደመቀ መልእክት አስተላልፈዋል።
የሩዋንዳ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ክቡር ዶክተር ቪንሰንት ብሩታ በበኩላቸው ሩዋንዳ የኢትዮጵያ ወዳጅ ሀገር መሆኗንና የኢትዮጵያን ሰላምና ደህንነት አጥብቃ እንደምትመኝ ገልጸዋል። ሁልጊዜም ከኢትዮጵያ ጋር በጽናት እንደምትቆም፣ ስራው በአጭር ጊዜ ሰብአዊ መብትን ባከበረ ሁኔታ እንዲጠናቀቅ ጽኑ ፍላጎት እንዳላትና በማንኛውም ረገድ ከኢትዮጵያ ጋር እንደሚቆሙ ዶክተር ቪንሰንት ብሩታ አረጋግጠዋል። በዚህ ውይይት ላይ የሩዋንዳው የደህንነት ኃላፊ ሜጀር ጀነራል ጆሴፍ ዘባይታ ተገኝተው ይህንኑ በሚኒስትሩ የተሰጠውን አስተያየት ደግፈዋል። ውይይቱም በመግባባትና በወዳጅነት መንፈስ ተጠናቋል። በአቶ ደመቀ የሚመራው ከፍተኛ የልዑካን ቡድን ትናንት ህዳር 7 ቀን 2013 ዓ.ም በዩጋንዳና በኬንያ በመገኘት ፕሬዚዳንት ዩሪ ካጉታ ሙሴቪኒ እና ከፕሬዚዳንት ኡሁሩ ኬንያታ ጋር ተመሳሳይ ውይይት ማድረጉ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በትግራይ የሚካሄደው ህግ የማስከበር ስራ ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ ነው። ጠቅላይ ሚኒስትር ጽህፈት ቤት በትግራይ የሚካሄደው ህግ የማስከበር ስራ በዋነኝነት ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ መሆኑን ጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የኢትዮጵያ ፌዴራል መንግስት የህግ የበላይነትን ለማስከበርና ህገወጥ ወንጀለኞችን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ ማረጋገጡን ጽህፈት ቤቱ ገልጿል። ህግ የማስከበር እንቅስቃሴ በብሔር ወይም በሌላ ወገንተኝነት ላይ የተቃኘ ነው የሚሉ የተሳሳተ እሳቤ ያላቸውን አጥብቆ እንደሚያወግዝ ጽህፈት ቤቱ አስታውቋል። በትግራይ ክልል ህዝብ ላይ ሳይቀር የከፋ በደል የሚፈጽመውን ይህን የህወሓት ጁንታ የወንጀል ሰንሰለት ለማስቆም የፌዴራል መንግስት ቆርጦ መነሳቱ ተገልጿል። በዚህ ህግ የማስከበር ዘመቻ የትግራይ ህዝብ የመጀመሪያው ተጠቃሚ ይሆናል። ለኢትዮጵያ ያለንን ራዕይ በብዝሃነት የሚኮሩ ብሔር ብሔረሰቦች በአንድነት የሚኖሩባት የበለጸገች ኢትዮጵያ ማየት ነው። የትግራይ ህዝብ ህዝባችን ነው። በዚህ ህዝባችን ላይ ምንም አይነት ክፉ ነገር እንዲደርስ አንፈልግም። ይህንን የሚያደርጉትንም አንታገስም ብሏል ጽህፈት ቤቱ። ተመልካቾቻችን፣ ለሰዓቱ ይዘናችሁ የቀረብንላችሁ ዜናዎች ይህን ይመስላሉ። መልካም ቆይታ።